አስደሳች ዜና ለሆሳናና አካባቢዋ እንዲሁም በመላው ዓለም ዙሪያ ለምትገኙ ኢትዮጵያውያን በሙሉ ለሀገር ሰላም የመማጸኛ መንፈሳዊ መዝሙር በዘማሪ ተመስገን አብዴ የተዘጋጀ ሙሉ የአልበም ረቃ ምክንያት በማድረግ ከየካቲት 12 እስከ 13 2015 ዓመተ ምህረት እሁድ ከቀኑ 7 ሰዓት ጀምሮ እንዲሁም ሰኞ ከቀኑ ልክ 7 ሰዓት ጀምሮ ባዲያ ሁለገብ አዳራሽ ታላቅ የመዝሙር ኮንሰርት ተዘጋጅቷል። ገቢው በጦርነት ምክንያት ለተፈናቀሉ ዜጎች አዘጋጅ ጵኒኤል ዲኮር ዘማሪ ተመስገን አብዴ ከሆሳና ወንጌላውያን አብያተ ክርስቲያናትና ከሶሎ መዘምራን ህብረት እንዲሁም ከፋሪስ የጸሎት ህብረት ጋር በመተባበር ሁላችሁም ተጋብዛችኋል። እግዚአብሔር ኢትዮጵያንና ህዝቦቿን ይባርክ። ለሃያላን ሃያ ለነገስታት ንጉስ ለእግዚአብሔር ከቃል ኪዳን ምድር ኢትዮጵያ የሚሰማ የልመናና የጸሎት ድምጽ የኛ ተስፋችን የልጆችን ባ የምታፍስ አገራችን ኢትዮጵያ ናስባት በምህረት ብዛት አንዴ ጎ